በትግራይ በተካሄደው አውዳሚ ጦርነት ሰብአዊና ቁሳዊ ኪሳራ ያጋጠመ ሲሆን የበርካቶች ህይወት ጠፍቷል ንብረት ወድሟል በርካቶችም ከቤት ንብረታቸው ተፈናቅለው ህይወታቸው አስጊ ሁኔታ ላይ ወድቋል ከወደሙ ሀብቶች መካከልም አብያተ ክርስቲያናትና መስጊዶች የሚገኙበት ሲሆን ሰሞኑን በትግራይ የተለያዩ አካባቢዎች በመዘዋወር እየጎበኙ የሚገኙት በኢትዮጵያ የአውሮፓ አምባሳደር ሆላንድ ኮቢያ የትግራይ ቅርሶች የጦርነቱ ሰለባ መሆናቸውን ገልጸዋል አምባሳደሩ በዩፋዊ ጉብኝታቸው ከሰባተኛው ክፍለ ዘመን ጀምሮ በአፍሪካ ቀዳሚ በሆነው በጥንታዊው የአልነጃሺ መስጊድ የተመለከቱት ውድመት ቅዱሳን ስፍራዎች በጦርነቱ ኢላማ እንደነበሩ ማሳያ ነው ሲሉ በትዊተር ገጻቸው ያሰፈሩት ጽሁፍ አትቷል አምባሳደር ሮላንድ ኮቢያ በቆይታቸው ከትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ሌሎች አመራሮች ጋር ተገናኝተው በትግራይ ዳግም ግንባታና በሌሎች ወቅታዊ ሁኔታዎች ዙሪያ መወያየታቸውም አይዘነጋም አምባሳደሩ ባለፉት ቀናት በአዲግራት ካቶሊካዊት ቤተ ክርስቲያን በአዲግራት ዩኒቨርሲቲ በሽረና በአክሱም የተፈናቃዮች መጠለያ ጣቢያዎች ተገኝተው ያሉትን ሁኔታዎችም ተመልክተዋል